እንዴት ናችሁ ቤተሰቦቼ? ዛሬ እንግዲህ በአዲስ መረጃ መጥቻለሁ። የዛሬው መረጃ ደግሞ ከርዕሱ እንዳያችሁት 2 ሚሊዮን የሚጠጉ ህጻናት ሀገራችን ኢትዮጵያን ጨምሮ በአካባቢው በቅርቡ ሊሞቱ ይችላሉ ወይንም በሞት አፋፍ ላይ ይገኛሉ ተብሏል። ይህንንም መረጃ ያወጣው ዓለም አቀፉ የዩናይትድ ኔሽን አካል የሆነው ዩኒሴፍ ነው። ዩኒሴፍ በአካባቢው ባደረገው ጥናት መሰረት ከ7 ሚሊዮን በላይ ህጻናት ኢትዮጵያን ጨምሮ ኬንያ እና ሶማሊያ ላይ በተደረገው ጥናት እንግዲህ ከ7 ሚሊዮን በላይ እድሜያቸው ከ5 ዓመት በታች የሆኑ ህጻናት በምግብ እጥረት የተሰቃዩ መሆኑ ተናግረዋል። ከነዚህ መካከል ደግሞ ከ7 ሚሊዮኑ ደግሞ መካከል 2 ሚሊዮኑ አስቸኳይ እርዳታ ካልተደረገላቸው የሞት አፋፍ ላይ እንደሚገኙና በቅርቡም ይሄ ሁሉ ህጻናት እንግዲህ ሊሞቱ ይችላሉ ተብሏል ማለት ነው። ይህ በጣም የሚያስደነግጥ ዜና ነው። ሀገራችን ላይ ባለው የጸጥታ ችግርም ሆነ በአካባቢው ያሉ የሰላም እጦቶች፣ መፈናቀሎች፣ ጎርፍን እንዲሁም ድርቁ ካስከተላቸው አስከፊ ነገሮች መካከል ይህንን የረሃብ አደጋ ነው ማለት ነው። በዚህም ላይ ተጎጂ የሆኑት እንግዲህ ከ7 ሚሊዮን በላይ ህጻናት ኢትዮጵያን ጨምሮ ኬንያ እና ሶማሊያ የሚገኙ ህጻናት ላይ ከፍተኛ የሆነ ጉዳት ሊደርስ እንደሚችል በተለይም ደግሞ ከ7 ሚሊዮኑ 2 ሚሊዮኑ የሞት አፋፍ ላይ እንዳሉና እርዳታ እንደሚያስፈልጋቸው አስታውቋል ማለት ነው። ይህ በጣም የሚያሳዝን ዜና ነው። እንግዲህ በጣም አስደንጋጭ የሆነ መረጃ ነው ዩኒሴፍ ያወጣው። ይህም መረጃ የወጣው አሁን ነው፣ አሁን ይህን ዜና በሰራሁላችሁ ሰዓት ነው። ወደ በኋላም አዳዲስ መረጃዎችን ካሉ ወደ እናንተ አቀርባለሁ ማለት ነው። አመሰግናለሁ።